እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ይያልን ዛሬ በእንተዋወቃለን ወይ ፕሮግራማችን 3 ጥንዶችን ይዘን እየመጣነው በዓል በዓልም መስሏል ከሁለት ቀናት በፊት ለተከበረው የኢድ አልፈጥር በዓል እንኳን አደረሳችሁ እንኳን አደረሳችሁ ሁላችሁም አምሮባችኋል በዓል መስላችኋል አግዲ እንዴት ናችሁ አለ እዚህ ጋር መሃል ላይ አራስ እንግዳን ያለችን አይደል ገና ከወለች አንድ ወርሽ ነው አዎ እንኳን ደስ አለሽ እንኳን ደስ አለ ከመጀመሪያ እንተዋወቅና አናንና ሌላ አይደለ ዙበይርና ሐሰነት ጃሚና ሰሚራ አይደል እስቲ ምን ያህል አመታት ነው መጋብቻ የቆያችሁት እስቲ ከነ ሌላ ልጀምርና ምን ያህል ጊዜ መጋብቻ ቆይታችኋል 3 አመት እሺና ሐሰነትስ አኛ አንሳኔ ሲመጣ 10 አመት አኒቨርሰሪ ደርሷል? አዎ በደንብ። ስለዚህ እየደረሰ ነው እኛ በዚህ ሃፒ አኒቨርሰሪ ብለናችሁ ነው ምን ጀምሩ? አዎ ቴንክ ዩ ቴንክ ዩ። እሺ። እኛ አንዱር ከሃያ ቀናችን ነው። አንዱር ከሃያ ቀን? አዎ። አጭሩ የጋብቻ ጊዜ ሲስት እናንተ ነው ማለት ነው። አዎ። መጀመሪያ እንግዲህ ባሎችን ወደ ውጪ ልሸኝና ከሚስቶች ጋር ትንሽ ቆይታ አረጋለሁ። እንግዲህ ባሎችን ሸኝተን ደግሞ ከእናንተ ጋር ቆይታ ልናደርግ ነው ዝግጁ ናችሁ? ጥያቄ ከመጀመሪያ በፊት ግን እስቲ ስለ ባሎቻችሁ የሆነ ነገር ንገሩ። እነሱ ስለሌለው በነጻነት ቅድም ፈርታችሁ ነበር ሁላችሁ። ካልነገርሻችሁ አንናገር። ቃል ልግባ እንዴ? ካልነገርሻችሁ ብላችሁ እሷ ጋር መሄድ ያለብኝ ሳስበው ነው። እሺ በጆሮ አይደለም ስነግርሻለሁ። እንትመችኛለሽ ብላለሽ ቅድም። እሺ ሌላ እስቲ ባለቤትሽ ምን አይነት ሰው ነው? ባለቤቴ ማለት በጣም ቀለል ያለ ሰው ነው። መናገር አለበትም ፊት ለፊት የሚናገር ዘመድ ነው ቤተሰብ ነው ምናምን ልክ እንዳንቺ ፊት ለፊት እሺ እና ለነገ ምናምን አይነት ግን ወዲያው ይረሳዋል ወዲያው ሰላማዊ ሰው ይሆናል ማለት ነው እንደ ልቡ ስለሚናገር አዎ ፊት ለፊት ይነግርሻል ያለውን ነገር ከዛ ግን ወዲያው ይረሳዋል ኪም ምናምን ይባል አያውቅ ይሄንኛው ባህሪው ነው ደለታ ተወጅለታልሽ ይሄን ባህሪው ሐሰነት ባለቤቴ በጣም ምስኪን ሰው ነው የውነት እምልሽ በጣም ራሱን ጎርቶ ለሰው የሚሆን ሰው አይነት ሰው ነው እና አንዳንድ በሚያናድድ ደረጃ ነው ራሱን የሚጎዳው በቃ በጣም የዋህ ነው ምስኪን የዋህ ሰው ነው በጣም የዋህ ነው ታድለው አዎ ሰሚራ ወይ አለሽ አለ እስቲ አንቺ ባለቤትስ ምን አይነት ሰው ጋር ልምጣ እንዴ አረ ምን አይነት ሰው ነው እስቲ አንቺ ባለስ አሪፍ ሰው ነው ማለት ከራሱ በላይ ለሰው የሚኖር ሰው ነው እንደሱሙም ደግሞ ሰብሳቢ ነው ማለት በቃ እሱ ከመብላቱ በፊት ለተቸገረ መድረስ የሚወድ ሰው ነው ተከከለኛ ሰው ስለዚህ ምትወጂለት ያንን ነው በጣም ደስ ይላል ሁለታችሁም የነገራችሁኝ ነገር አንድ አይ ለሰው የሚኖር ሰው ነው ባለቤቴ ብላለች ታ ደግሞ ቁጣ አይደለም በጣም ይረዳኛል ይያለሽ ነበር እሺ አሁን ጥያቄዎች ይልገባ ነው የመጀመሪያው ጥያቄ ባለቤትሽ ልጅ ይያለ በጣም የሚወደው ጓደኛው ስሙ ማን ነበር ነው የሚለው ሐሰነት ሰለሞን ያባት ስሙን ታቂያለሽ ሰለሞን በሚለው እንያስ ሌላስ ልጅ ይያለ አራቅ አሁን ላይ ግን ቤስት የሚለው ጓደኛ አለ ልጅ ይያለ ጥያቄው ባለቤትሽ ልጅ ይያለ በጣም የሚወደው ጓደኛ ጅብሪል ሰሚራ አስተያየት አራስ በጣም ነው የሚያስናለው ምን ተስኖት እሺ ምን ተስኖት ሰለሞንና ጅብሪል አሁን ወደ ሁለተኛው ጥያቄ ልሄድ ነው። ሁለተኛው ጥያቄ ባለቤትሽን በህይወትህ አንድ የመጨረሻ ነገር ብቻ ማድረግ ትችላለህ ተብሎ ቢነገረው ምን የሚያደርግ ይመስልሻል? እኔ ራሴ በጣም አሳጋጠኝ ነገርማችሁ። ምን የሚያደርግ ይመስልሻል? ፈጣን ጥያቄ ነው አይደል? አዎ። እሺ ካንቺ ነው አምጥ። ያው ሁሉ ጊዜ ሀጅ ማድረግ በጣም ጉጉት ስላለው ሀጅ የሚያደርግ ይመስለኛል። የመጨረሻ የተሰጠችውን ጊዜ አው ማለት ሀጅ ካደረክሽ በኋላ በቃ ከዛ እንደ አዲስ እንደተወለድሽ ሰው ነው የምትሆኝ ወንጀልሽ ሁሉ ይታጠባል ምናምን ስለዚህ ሀጅ የሚያደርግ ይመስለኛል ሀጅ የሚያደርግ ይመስልሻል አዎ ሰሚራስ ሻሃዳ ሚዝ ምክንያቱም ከመሞትሽ በፊት ሻሃዳ ከያሽ ነው ትክክለኛ ሙስሊምነትሽን ምትገልጪውና የመጨረሻው ሻሃዳ ነው ሌሉስ ሀጅ የሚያደርግ ይመስልሻል ሶስተኛው ጥያቄ ላይ እዚሁ እንዳለ ልይዛችሁ ነው። ሶስተኛው ጥያቄ የኢድ ቀን ከመሳ በኋላ ባለቤታችሁ ምንድነው የሚያደርገው? ሌላ
دواي كمتال سالو سدواي كمتال دواي كمتال إيش حسنت يا نو دواي كمتال نانش دواي كمتال نانش من جبوا ناي فلا لا دل يا وكابو ناقي تاس دواي كمتال تلازي دواي كمتال إيش ሰው ሰሰይ ነው ዶይክም ሶስታችሁም አንድ አይነት መልስ አይ መልጋ ጥያቄ አስፈልግ አዎ ነቃብላችሁ ነው የመጣችሁት በጣም የመጀመሪያ ጥያቄ ሚስቶቻችሁን የጠየቅነው ባለቤትሽ ልጅ ያለ በጣም የሚወደው ጓደኛ ስሙ ማን ነበር ነበር እስቲ ከናንተ ልጅምር ስሙ ማን ነበር የመጀመሪያ ጓደኛ ትውሽ ይያለ ልጅ ያለ ጅብሪል የሚባል ጓደኛ ጅብሪል እስቲ አሳይልኝ ሌላ እሺ ወደኔ ነው እሺ ያስጠጣል ጣጣ ጣጣ ከመጨመርም ካለበት እናስጨምራለን ይጨመር እንዴ አይ ይበቃል ይበቃል እሺ ወይኔ እንዴ ያቀፍት ፈልንገባ ሆነ አልነበረህም እንዴ ጓደኛ አይ ነበርኝ እና ማልትል ትችላለች የሚለውን ለማወቅ ነው እንጂ እንዴት ብርት ቤት የነበረን ጓደኛ ሰለሞን ሳሚ ይባሉ ነበር ወስል ወስል አንድ ስም ነው መጥራት የሚቻለው ሳሚ እግጠኛ ነህ አሳይልኝ አይ አይ አንተ ነገር እሺ ጃሚስ ጥያቄው ልድገምልህ አይ ሰምቼ እሺ የልጅነት ምን ተስኖት እንደስኖት ምንቴ እሺ ምንቴ ምንቴ እስቲ አሳይልኝ ወደ ሁለተኛው ጥያቄ ላልፍ ነው ሁለተኛው ጥያቄ ባለቤትሽን በህይወት አንድ የመጨረሻ ነገር ብቻ ማድረግ ትችላለህ ተብሎ ቢነገረው ምን የሚያደርግ ይመስልሻል ምን ጥያቄ ነው የጠየቀው አሁን ከነጃሚ ነው የምጀምረው ምን ብላ መትመለስ ይመስላል ሰሚራ ተባነ የፈጣሪ ንቅርታ መጠየቅ ነው የመጨረሻው ከሆነ ለመጨረሻ ጊዜ ማድረጓል ከፈጣሪ የተያዘ ነው ናገ ከፈጣሪም ጋር ከሰውችም ጋር ቅርታን መጠየቅ ቅርታ መጠየቅ እሺ ያው ጸሎት ማረግ እሱ ነው ተልቁ ነገር የመጨረሻ ጊዜ ስለሚሆን ያው ወደ ፈጣሪ ያለው ነገር እንትን ማለት በቻልኩ ታቅም ደሞ እስከዛ የተቸገሩትን አንድ ነገር ብቻ አንድ ነገር አንድ ነገር ብቻ በቃ ጸሎት ማረግ ነው ጸሎት ማረግ እሺ ያው ቀደረላ ከመጣ ያው ሸሃዳ ነው አሚዝ ምን እንደምታረጋ? ሸሃዳ ማያዝ ነው። ሸሃዳ። ሸሃዳ። ሸሃዳ ይቅርታ መጠየቅና ይቅርታ መጠየቅ አይደለ? እሺ መርሶቻችሁን አንድ ያሳዩልኝ ሶስታችሁ። ሶስተኛ ነው የመጨረሻው ጥያቄ። ሚስቶቻችሁን የጠየቅነው የኢድ ቀን ከመሳ በኋላ ባለቤትሽ ቀድሞ የሚያደርገው ነገር ምን ሊሆን ይችላል? ዙበር ከምሳ በኋላ ከምሳ በኋላ የኢድ ቀን የባሉ ቀን ከምሳ በኋላ የሷ አያት ጋር ነው የሚሄደው የሷ አያት ጋር ሄጃ እዛ ተጫውቺ ከዛ ወደ ቤት ይመለሳል እሺ አናን ከምሳ በኋላ እንዴ ማለት ይሄ ነገር እኮ ከሁለት ቀን በፊት ያረጋችሁት ነገር እንደዚህ ልታስቡበትም አይገባም ያረጋችሁት ነው ለተኛው ነገር ከተናገራችሁ መልሱ ላይ ተመጣላችሁ ስለዚህ ከመሳ በኋላ የኢድቀ ዱዓ ምናምን አለ ቤት ውስጥ ዱዓ ነው ምታረክ እሺ ጃም ነይ ቡና ነው ምዘጠው ከመሳ በኋላ እሺ መልሶቻችሁን አንድ ያሳዩልኝ ደይ ከመ ቡና እሺ ነሌላ ከሶስቱ ጥያቄ ሶስቱንም መልሷል 15 ነጥብ አግኝቷል እና ሀሰነት ከሶስቱ አንዱን መልሳችሁ 5 ነጥብ አግኝታችኋል ሞክ ያለ ትጠባ ሞክ ያለ ትጠባ ወደም ከዛ ነጃሚ ደግሞ ከሶስቱ እነሱም አንዱን መልሰው 5 ነጥብ አግኝቷል
አሁን ደሞ በተራቸው እንግዲህ ሚስቶችን ወደ ውጪ እንሸኝና ከናንተ ጋር ቆይታ እናረጋለን። ሚስቶችን ወደ ውጪ እስካሁን ድረስ ሚስቶች እንደፈለጉ ሲሉ ነበር። አሁን ግን እንደቀድሙ ነው ያላልፋቸው። እንደፈለጋችሁ ይፈልጋችሁ ተመናገር ትችላላችሁ። ከሚስቶቻችሁ ማትወዱላቸው ነገር ምንድነው? በዚህ አጋጣሚ እንዲያቆት። እሺ። ኩርፊያ። ታኩርፋለች? አዎ። ባንድ ቀን የሚያልቅ አይደለም? አዎ። ሊሆን ይችላል እንዴ? ማለት እንደ እንትኑ። ምን ታረጋለህ ስታኩርፍ ግን አንተ? ዝም ብላለሁ። ዝም ብለህ ምትል? አዎ። ብዙ ተናግራለሁ። ከዛ ራስዎ ስለምትመለስ ስለማቅ ዝም ብላለሁ። ስለዚህ ስመጣ እንግራታ እንዳታኩርፊ እንላታለን። አናንስ ከሌላ ማትወድላት ነገር? በጣም ሰው ማይናትና ያ ነገሯን አልወድላት። ሰው ባታምን ደስ ይላል? ጥሩ ነገር እኮ ነው ግን። ውይ በጣም ይጎዳል። እስከ መጉደል ድረስ ይደርሳል። ላይክ ለምሳሌ በቀላሉ አሁን ስልክ አስተውብኝ ብሎ ይዞባት ይዳል። ሌቦች። አዎ ይሄ ከባድ እምነት ነው። እና በጣም አትማርም ከእንደዚህ ከማመን አትቆጠሩና። አሁንም ታምናለች እንደዛም ይሆንልች። ስለዚህ ሰው ማመንሽን ቀንሽ አስተካኪ በመጠኑ አርጊው ነው። አዎ እንትላት። አዎ እሺ ጃሚስ ከሰሚራ ማትወድላት ምንድነው? ያ ብዙም ጊዜ ባይሆን አጋጣሚ ከሱ ጋር ተመሳሳይ ነው። ኩርፊያ ነው። ታኩርፋለች። አልፏል። ይሄ ነገር የሴቶች ባህሪ ነው እንዴ? ብዙ ሰው ይላል አይደል? አዎ። ስለዚህ ማክሮፎን ያ ከፍቅር ነው ሁሉ ነገር። አዎ እሱማ እኮ ለዛ ነው ኩዝም ብለሽ ነገሮችን ምታሳልፊው ከፍቅር ነው የሚለው ነገር ይመስል። ሲመጡ ግን እነግራቸዋለን ኩርፊያችሁን ቀንሱን ቃል አስገብተናቸው ነው ሁሉ ምን ወጣ። እሺ ወደ መጀመሪያው ጥያቄ አልፋለሁ። ወደ ቤት ስትሄድ ለባለቤትህ ምን ይዘህላት ብትሄድ በጣም ልትደሰት ትችላለች? ጃን አበባ። አበባ ትወዳለች? አበባ። እሺ ዙቤር ምንም ነገር አሳ ትወዳለች? ብዙ ጊዜ አሳ ይዤላት ስሄድ ደስ ይላል። ደስ ይላል። አሳ። እሺ አናን እንዴት አይናይን የተፈቀኝ እንደራ? አይ እኔ ይሄንን የሚባል ነገር ይዤ አልገባም፣ ግን ሁሌ ባዶ እጄን አልገባም። እና አስቤዛ በሚለው ቢያዝ አስቤዛ፣ አሳና አበባ ደስ ይላል። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ጸጉሯን የምትሰራበት ቤት ስሙ ማን ነው? አና እኔ ነኝ መስራት። ምን አልከኝ? ራስህ ነው መስራት? ጸጉሯን መስራት ራስህ ነው? አዎ። መስራት ትችላለህ ጸጉር? አዎ። እንዴት ለመድክ? ያው የውበት ባለሙያ ነበርኩ። ትሰራ ነበር ጸጉር ቤት? አዎ። ሁሉም እቃ የተሟላ ነው ቤት ውስጥ? ሞላ ጎደል። ስለዚህ ቤት ውስጥ ካላችሁ ቤት ውስጥ ራስህ ነው የምትሰራት ጸጉር? አዎ። ሹሩባም ምንም ነገር እሷ ፌስትራ ምናምን ራስህ ነው የምትሰራው? አንተ ሁለገብ ባለሙያ ነህ ማለት ነው። እሱ ቤት እኔ አላቀውም። ምን ያው ሰፈር ውስጥ ስለሆነ እንዲህ ጽሁፍ ምናምን የለውም። ስሙን አላቀውም። ስም የለውም እንጂ ማለት ወይ ልባላልኩት የሚሆን አላውቅም። ሰፈሩ አዲሱ ገበያ ነው። አዲሱ ገበያ አካባቢ ያለ ሰፈር ውስጥ አዲሱ ገበያ በሚለው እንያዘው። አዎ አዲሱ ገበያ ነው። አዲሱ ገበያ እዛው ሰፈራችን ነው የምትሰራው። ስለዚህ አዲሱ ገበያ በሚለው በሚለው ይያዛው። አዲሱ ገበያ። ጃሚስ እኛ ጋር በጣም ቤት ቀየርን አብረን ከኖርን በኋላ ነው ጸጉሩ የምትሰራበት ኖር ማቀው። እስካሁን ደስ የምትሰራበትን አታውቅም? ውጪ ስለነበረ እዛው ሰፈር ነው። እኛው አካባቢ ነው የምንኖርበት አካባቢ ነው። ስሙን አታውቀውም? ስሙን እንግዲህ አካባቢውን ንገረኝ። አስኮ ብንል እንያዘው። አስኮ። አስኮ እና ቀየር ይችላል። እሺ አሁን ትዝ ስላለኝ እንትን ክሊኒካል ፖሊስ ክሊኒክ ሚል አለ፣ እሱ ፊት ለፊት ነው ያለው። ጸጉሯን የምትሰራበት አስኮ አዲስ ገበያ ፖሊስ ክሊኒክ ፊት ለፊት እና ተራቸውም እዛ ስለሆነ እንደሳቸው ደግሞ ራስ በጣም አሪፍ። ሶስተኛው ጥያቄ ብዙ ጊዜ ከጥያቄው በፊት ልጠይቃችሁ፣ ብዙ ጊዜ ለጾም ጊዜ ምን ምግብ መብላት ትወዳላችሁ እናንተ ራሳችሁ? ጾም ውስጥ ለፈጥር ጊዜ ሁሉ ጊዜ በጾም ወቅት ምን አይነት ምግቦች ታዘወትራላችሁ ወይም ትወዳላችሁ? ኢፍጣር ሰዓት ላይ ሾርባና ሳምቡሳ ባይጠፋ ደስ ይለኛል። ሾርባና ሳምቡሳ ማይቀር ነው። ምግብ እኔም ተመሳሳይ ነው። ሾርባና ሳምቡሳ ማይቀር እና ቴምር ደግሞ ቴምር ግዴታ ነው መሰለኝ አይደል? መጀመሪያ ውስጥ ውሃ ቴምር ከሌለ ውሃ ቴምር ሾርባ ውሃ ቴምር ሾርባ። አዎ እዚህ መቶች እነሱ። እሺ ዝግጁ ናችሁ ለሶስተኛው ጥያቄ? እሺ ሶስተኛው ጥያቄ ባለቤትህ ለአፍጥር ሰዓት የሚሆን ምግብ ስታዘጋጅ ደጋግማ መስራት የሚቀላት የቱን ምግብ ነው? ጃሚ ደጋግማ ለአፍጥር ጊዜ ለበዓሉ አይደለም ለአፍጥር ጊዜ ስትሰራ ደጋግማ መስራት ይቀላል?
ተረጋግሞ የሚሰራው ሹርባ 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 እና ተብከ ሹርባ ሹርባ እሺ ዝበር ሲፈጠር አይደለ ሲፈጠር ላፍጥር ግዜ እኔ ብዙ ግዜ ያው እንድሱ እንዳለ አሳምቡሳ አንድ ነገር ነው ያው ማይቀር ቀድሞ ያ ሹርባ ነው ሹርባ እሷ መስራት የሚቀላት ማይቀራው ሳይሆን እሷ የሚቀላት ስታዘጋጅ ላፍጥር ግዜ የሚቀላውማ እንት ብስኩት መስራት በጣም ይቀላል ስለዚህ ብስኩት መስራት ነው ብስኩት መስራት በሱን ያዘው ብስኩት መስራት አና ሹርባ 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 መስራት ነው የሚቀላት ሶስታችሁ መልሶች ተይዛል እንግዲህ ሚስቶች ሲመጡ ምን እንደሚሉ እኔ ሹርባ ሰርቻ ቃል ነው እኔ ሹርባ ሰርቻ ቃል ነው ይሏችሁና ጉድ እንዳንሆን አይደል እሺ ስለዚህ ሶስቱንም ጥያቄዎች ጨርሰናል ምናልባት አንድ አይነት ነጥብ ግን ብታመጡ አንድ የመለያ ጥያቄ እዚሁ ላይ ጠይቃችሁና ከዛ በኋላ ሚስቶቻችሁ መልስ እንሰማለን ማለት ነው መጨረሻ ወይም ቦነሱ ጥያቄ ባለቤትህ መጨረሻ ላይ የገዛችሁ ጫማ ቀለሙ ምን አይነት ነበር በዓል ስለሆነ እንግዲህ ለበዓል የሚገዛ ነገር ይኖራል ስለዚህ ባለቤትህ ለመጨረሻ ጊዜ የገዛችሁ ጫማ ቀለሙ ምን አይነት ነበር አናን እኔ ነኝ የገዛውላት ምን አይነት ነበር ቀለሙ ጥቁር እኔም ጥቁር ጃሚስ ለመጨረሻ ጊዜ አብረን የገዛነው እግሯን አሟት ቅያሪ ሲሊፐር ነው ሲሊፐር ምን አይነት ነበር ቀለሙ ነጭ ባረንጓዴ እጀታ ማለት እቺ ድሮ ምን አቃ ሲሊፐር ነው ድሮ ነጭ ባረንጓዴ ነጭ ባረንጓዴ ለመጨረሻ ጊዜ ማለት እሺ ነጭ ባረንጓዴ እግሯን አሟት የተገዛው ስለዚህ ነጭ እግሯን አሟት አብራችሁ ነው የገዛችሁት ነጭ ባረንጓዴ አንተ ገዝቼላት ነው የመጣሁት አንተ ነገስተ የመጣው ነጭ ባረንጓዴ ሲሊፐሯ ሲሊፐር ለመጨረሻ ጊዜ ቀለሙን ነው የምንፈልገው ለነገሩ እሺ ሚስቶቹ ወደዚህ እንጠራና ደሞ እነሱ ምን ይላሉ ሚላውን እንሰማለን ዝግጁና ሚስቶች እንኳን ደህና መጣችሁ ረፍት አረፋችሁ እንዴት ነበረ ቆይታ ቆንጆ ነበር አማችሁን በደም አቤት ብቻ መስፈሪ ስንት ታስተካክሉት ነገር አለ ዛሬ እኮ ምክር ሰጥቼ እኮ ነው የምለቃችሁ ዝም ብዬ አይደለም እንቀበላለን አዎ አክራፊዎች ናችሁ ተብላችኋል ሚስቶች ውሸት ነው ዋሽቷል አይልም ኧረ ጉዴ በማስረጃ ላቅርባ አላልክም ይቻላል አላልክም ያኮርፋል ታኮርፋለች ብለዋል አታኮርፊም እንዲህ ሰሚ አታኮርፊም ኬት አምጠጠነ ታዲያ ታኮርፋለች ስጀምሪ አታስታውሽም ትላንትና ውሎ አኮርፈሽ ነበር ወደው መርሳቷ ነው ደግሞ ደስ የሚለው ዋሾ እኮ አኩረፊ አይደለም የሚባለው ወዲያው ምትረሽ ከሆነ እኮ ለጊዜውም ቢሆን እንደ ሰው እኮ ሲያኮርፍ ለአስር ደቂቃም ይጨንቃል ታውቂያለሽ በጣም ይከብዳል በተለይ የተኮረፈው ሰው ያሳዝናል ሊሁን ሻስተያየቱ ራሱ በልመና እኮ ነው አዘቤትም አንድ አይነት ነገር ነው የቀረበው ሊል ይችላል አምናለሁ እኔ ታኮርፊ ያለሽ ካሁን በኋላ ታኮርፊ እባክሽ አላኮርፍህም አንተም አታስኮርፈኝ በይ ዝም ብዬ ያለ ምክንያት አላኮርፍም ካለ አይደለ እውነትሽ ነው እስማማለሁ አንተ የሚያስኮርፋትን ነገር ቀንሽ አስተካክል እሺ በደንብ ሌላ ደግሞ የቀረበባት ለየት ያለ ከእናንተ ለየት ያለ ነው ምን ሊሆን ይችላል ግን እስቲ አንቺ ጋር የሚችል አስሽ ባልሽ ምን ሊልሽ ይችላል የማይወድልሽ ነገር የማይለኝ ነገር የለም ኧረ እባክህ እሱ ግን አንድ ሶስቱን የነገረኝ እስቲ አንቺ አንድ ሁለቱን ንገሪኝ አቲ ባይሽ ምን ሊል ይችላል ታስደብድብ ነው እንዴ ኧረ አለሁልሽ ዛሬ እንዴ እኔ አለሁልሽ እንዲህ ብዬ ነው ሁሉ የምጠብቀው ምንም እንዳታስቢ ምን ሊል ይችላል ምን አለ መሰለሽ በጣም ሰው ታምናለች በጣም ከስተቷ ደግሞ አትማርም ስልክ ሁሉ ስጭኝ ብሏት የሆነ ሰው ሰርቋት ሊል ይችላል አዎ ይዞብኝ ይሏል ሶስት ጊዜ አብሪክ ተሰራሽ ማን አይነት ነገር ሁለቱን እንደውም አንድ ሰው ይወስደ ሌባ ታረተ ከዛሬ ጀምሮ አቆሚ አንቺ ሰው መኝ ሰው ይክዳሽ ካንቺ ይለፍ ምናልባት በሌላ ነገር የመጣ ነገር በዚህ ሊያልፍ ይችላል በተራ ነገር በእርግጥ ያናድዳል ግን ይለፍ አልሰማም ይያለች ነው አና አይ ግን ምን ነው ያው በቃ ስልክ አትግዛላት ነው ማለት አሁን አባ ተለቆን ሰጥኩነ አና ሲያለ ስልክ ይገዛል አዋ በቃ ካልሆነ ይሄ ራስ ትልቅ ወጥ ነው እሱም ተወዷል ባሎቻችሁን የጠየቅናችሁ የመጀመሪያው ጥያቄ
ወደ ቤት ስትሄድ ለባለቤትህ ምን ይዘህላት ብትሄድ በጣም ልትደሰት ትችላለች ብለን ነው ካሰነ ተጀምራል ሙዝ ነው ምለውልኝ ሙዝ እስቲ ያሳይ ኩርፊያ ትጠላለህ ሊጀመርብህ ነው አዘነት እየተናደድሽ እንዴ? ኧረ በፍጹም አይደለ? እንዴ ፈገግታሽንማ እንዳናጣ በፍጹም ሌላ ቸኮሌት ወይም ኬክ? ቸኮሌት ወይም ኬክ? ወይም ኬክ እርግጠኛ ነሽ? አንድ ያሳይልኝ ወይ ቸኮሌት እኔ ቸኮሌት አርገን ቸኮሌት ወይም ኬክ አንቺ አንቺ ዋንሽ አስቤዛ ተሳስቶ ተሳስቶ አይ ስማ በጣም ልክ ነው እንጂ አንቺ ተሳሳትሽ እንደ ድሮ አስቤ ድሮ እንደዛ ነበር ያኔ የምራጭ እንቅስቀሳ ላይ ልጅ ስቲኩ እኔ የሆነ ታልገባኝም ነበር ተበራጭ ነበር ልላሽ ነበርኩ ብቻ ለካ ያኔ ነው ጅንጀናው ላይ ማለት ነው ይሄ ወዱ ጨዋታ ማለቂያው ላይ መሆኑ በጣም ቢያሳዝነኝም በጣም ነው ያዝናናሽኝ ግን ሰሚራይ ትገብልሽ ጥያቄው? አይ ጥያቄው ገብቶኛል። እንደ ሌላ እንዳልገረጣ ነው። አበባ አበባ አሳይልኝ። ካልሆነ ገደልኩ። አንቺ በዛሬ አመት ስትመጪ ለምርጫ ቅስቀሳ እንደምትያለጣለች። ባሎቻችሁን የጠየቅነው ሁለተኛው ጥያቄ ምንድነው? ባለቤትህ ጸጉሯን የምትሰራበት ጸጉር ቤት ስሙ ማን ነው ወይም የት ነው? በሚለው ሌላ ታዲያ ይጀምር አሁን? አሁንም ከኔ ነው የሚጀምር? እሺ ከነሳ ነው የሚጀምር። እሺ ሀሰነት ጸጉሬን እንሰራለሁ ብለሽ ነው? አትሰራ። ያው ሰፈር ነው ቅርብ ሰፈር። የት አካባቢ ነው? ከሆነ ስም ደግሞ አዲሱ ገበያ እዛው ሰፈራችን ቅርብ አዲሱ ገበያ። አዲሱ ገበያ ሳይልኝ ስሙን አያውቀውም። አካባቢውን ኳስ ሜዳ። ኳስ ሜዳ አሳይልኝ። ሌላ ሌላ ጥያቄ ጠይቄ ተመልሼ ልምጣ ወይስ አሁን ልቀጥል? ለራስስ ምን ችግር የለም። አሳስብኝ ወይ ማዘርጋ ወይስ እሱ ራሱ ነው የሚሰራ? አንድ መልሽልና እሱ ነው የሚሰራ። አሳይልኝ። አንቺ ግን ጠቅለለሽ የምግብ ሙያውንም የጸጉሩንም። አሁን እኮ አንድ ጥያቄ ደግሞ መጨመር የሆነ ነገር ሙያ አለው ግን አስብበት ይጨምር አስብበት ነው ሁሉ ነገር ተጠናቀሽ ነው የገባሽ ጎበዝ ምርጫ ከተሳሳ ሳክቶልሃል ግን ያንተ አዎ ደስ ይላል ሶስተኛው እና የመጨረሻው ጥያቄ ከዛ በፊት ግን አንድ ቦነስ ጥያቄም አለን የመጨረሻው ጥያቄ ግን ልጠይቃችሁ መጀመሪያ ባለቤትህ ለአፍጥር ሰዓት የሚሆን ምግብ ስታዘጋጅ ደጋግማ መስራት የሚቀላት ምግብ የቱን ከነ ሰሚር አልጀምር ብስኩት ሾርባ እሺ ሀሰነት ያው ብስኩት ምን ጣፋጭ ኮመን ነገር ስለሆነ ሩዝ ነው ደጋግም የሚሰራው ሩዝ ስለምወድ ሩዝ ሰራለሁ ሁሌ ደጋግሞ መስራት የሚቀላት ሩዝ አሳይል ብስኩት ተገለበጠ ብስኩት ብስኩት ሌላ
ስልስ ነገር ስልስ ወይ ወን የምትባበስ ነገር አይ ወስኛ አንዱ ላይ ወስኛ ጥብስ ነገር ጥብስ እሺ ጥብስ ስልሽ የስጋ ብቻ አይደለም ያ ሳብ ጥብስ ማለትን ማለት ነው ጥሩ ምርጥ ነገር አስብ ከተበኩት ያው ጥብስ በል ምግብ ነው አታይልኝ ሲበስ አሁን ውጤት ላሳውቅ ነው የመጀመሪያው ጥያቄ ላይ 5 5 5 ነጥብ አለ የነበረው ሁለተኛው ጥያቄ 10 10 ነጥብ ነው የነበረው ስለዚህ ለሌላ 25 ነጥብ አምጥቶ አሸናፊ ሆኗል እነ ሐሰነት 15 ነጥብ እንዲሁም እነ ጃሚን 15 ነጥብ አምጥተው እኩል እነ ላይ ይለይ እኩል ነጥብ አምጥታችኋል እነ ሌላ ናቸው የዛሬ እንተዋወቃለን ወይ አሸናፊዎቻችን እንኳን ደስ አላችሁ እንኳን ደስ አላችሁ እነ ሌላ አንድ ሪዞርት ውስጥ እንግዲህ አንድ ቀን አዳራችሁ አንይም 3 አመት ሆናችሁ ከተጋባችሁ 3ኛ አመታችሁ መቼ ነው የሚሆን ናሲ ሲመጣ ስምንት አንድ ሁለት ወር ሶስት ወር በኋላ ማለት ነው የሚሆን ስለዚህ ያቀርባለ እንዳሲ ይከበራ ይሻል አንድ ቀን እዛ ሄዳችሁ እንግዲህ አንድ ቀን ፈታ ያለ ጊዜ እንድታሳልፉ ኢቢኤስ ቴሌቪዥን ጋብዟችኋል እንኳን ደስ አላችሁ ስለዚህ ከመሰነባበታችን በፊት ግን ስሚታወቅበትን የጀመረውን አንድ ስራ ሳይተ አዎ ነሽዳ አንድ ነሽዳ ተጫውተናል አይደል እኔ መንዙማ ነሽዳ ማለት ነው እኛ አካባቢ ያው ባሩ ይባላል ነው ወደ አናጂና አካባቢ ማለት ነው ምን ይባላል ባሩ ይባላል እሺ ወይም ሽሊላት ይባላል እና አስቱን እንላቸዋለን ተጫውተናል እባክህ ሽሊላ የባረሆ አባባ የባረሆ ረቢ ከሰኒ ጅዳ ኮታቲና ላላ አሰላሙ አለይኩም አሰላሙ አለይኩም አሰላሙ አለይኩም ኑር ሁሴን አባቢያ እስኒ ነበ ከመይ ታርጋ ቁጥሪክያ ፍረቱ ጃለታ ጃለተኒ ገሪ ጎሰቱ ጃለታ ጃለተኒ ገሪ አበቱ ጃለታ ወብርከቱ ጃለታ ወጎሰቱ ጃለታ ወጃለተኒ ገሪ አከምቡኒ ቦባ ካወተኒ ገሪ አከምቡኒ ቦባ ካወተኒ ገሪ አከንሱጁ ደራዩ ኦሊንጀኔ ከንሱጁ ደራዩ ኦሊንጀኔ ከንሱጁ ደራዩ ኦሊንጀኔ ከንሱጁ ደራዩ ኦሊንጀኔ ነብይ ሰላም ወላ ረሱል ሰላም ወላ መሐመድ ነብይ ሰለላሁ ዐለይሂ ነብይ ሰላም ወላ ረሱል ሰላም ወላ መሐመድ ነብይ ሰለላሁ መሐመድ ነብይ ሰለላሁ መሐመድ ነብይ ሰለላሁ የመዲና ወነ ሰለላሁ ባየነ ወይኑነ ሰለላሁ በኑር አረንጓዴ ሰለላሁ የተቋለውነ ሰለላሁ እንደ ጨረቃ ሰለላሁ የሚያበራውነ ሰለላሁ ጸጉሩ የሚመስ ሰለላ የሐር ጉንጉነ ሰለላ ብሎ ያወደሰው ሰለላ ተሃው ያሲኒ ሰለላ ብሎ ያወደሰው ተሃው ያሲኒ መሐመድ ነብይ ሰለላ ነብይ ሰላም አለይኩም ሰላም መሐመድ ነብይ ሰለላ መሐመድ ነብይ ሰለላ መሐመድ ነብይ ሰለላ መሐመዱ ለሚ ሰለላ ሩሁል ካይናት ሰለላ ውበቱ ያማረ ሰለላ ከገረስ ካናት ሰለላ ያብደላ ለጃንዱ ሰለላ ባባተን በናት ሰለላ ፊት ጊዜ ባንቱ ነው ሰለላ የኛ መሪነት ሰለላ ምን ጊዜም ባንቱ ነው የኛ መሪነት መሐመድ ነብይ ሰለላ ነብይ ሰላም አላ ረሱል ሰላም አላ መሐመድ ነብይ ሰለላ ነብይ ሰላም አላ ረሱል ሰላም አላ መሐመድ ነብይ ሰለላ ነብይ ሰላም አላ ረሱል ሰላም አላ መሐመድ ነብይ በጣም ነው የምናመሰግነው በድጋሚ መልካም በዓል ለእናንተ ለማመሰግናለሁ
የዛሬ እንተዋወቃለን ወይ ፕሮግራማችን የተመለከታችሁትን ነበር የሚመስለው እንዴ እዚህ ስቱዲዮአችን መጣችሁ ደሞ ቆንጆ ጊዜ እንድናሳልፍ እንተዋወቃለን ወይ እንድንባባል በ7696 EW ብላችሁ ቴክስ ላኩልን እዚህ መጣችሁ ቆንጆ ጨዋታ ቆንጆ ቆይታ እናረጋለን የዛሬው እንተዋወቃለን ወይ ፕሮግራማችን የተመለከታችሁትን ነበር የሚመስለው ሌሎች የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ መልካም ቆይታ